مرو فونا الناس انه جبتي هلكن قبه تشابلت ما كان من جنجرت اني سيرغو هلك يسجرتم بيكو اتقرغو قبه تشابلت كان كيسا بوقون ሰው ጠልተህ መተኛት አትችልም። ሌሊቱን ሰውየው በሌለበት ስትቃጠል ነው የምታድረው። እሱ አይህም ያለህበትን ሁኔታ አያውቅም። አንተ ግን ስትቃጠል ታድራለህ። ከዚህ ውስጥ መውጣት አለበት። ሰውን ለመጥላት መሮጥ፣ ነገርን ለማሰብ አይምሯችንን ማበላሸት የለብንም። ጊዜያችንን ማጥፋት የለብንም። እኛ ምን እናደርጋለን? ሰው እንወዳለን። ሰው እናቅፋለን። እስከቻለን ድረስ ሰው እንረዳለን። ነገር ግን የሚጠሉን ሰዎች እንዳሉ ግን እናውቃለን። ይህ ዓለም እንዲህ ስለሆነ ሰዎች ሲጠሉህ አንተም ቁልቁል ተመልሰህ ጥላቻ ውስጥ ከገባህ በእነሱ ሜዳ ውስጥ ገብተህ እየተጫወትክ ነው ማለት ነው። የጦር ሜዳ እንቀየር የምንለው ለዚህ ነው። ሰዎች አጀንዳ ቀርጸው አስቀምጠው ልትዋጉበት የሚገባችሁ ሜዳ ይህ ነው ሲሉት ከዚህ አልፈን ወጥተን ጉዳዩም ግን መታሰብ ያለበት እንዲህ አይነቶቹ ሰዎች ስላንተ እንደፈለጉ ሲናገሩ ሌላውም የመናገር መብት እንዳለው ማመን አለባቸው። እኔ መናገር እችላለሁ። እኔ መሳደብ እችላለሁ። እኔ ሐሳቤን መግለጽ እችላለሁ። አንተ ግን ይህንን መግለጽ የማትችል ከሆነ ይህ ጸረ ዲሞክራሲያዊነት ነው። የትኛውም ሐሳብ ይውጣ፣ ይጻፍ፣ ይነገር። ነገር ግን ይህንን የሚቃረን ሐሳብ ካለ ሌላኛውም ለማዳመጥ ዝግጁ ሊሆን ይገባል። ያን ከመዩ ሀበው ሀብራው ሀዱበተሙ ያን ሰፋል ሲሰሞር ሙጅራና አንገሩ እንኒ ካን ጠገሱ ነው ጅብቴ ሀልከን ጉበቻ ቡልታ መከነም ጅንጅረት እንኒ ሲነርጉ ሀለከስ ጅርቱም ቤኩ አትገሩ ጉበቻ ቡልት ከነከሳ ባውቀው ሰው ጠልተህ መተኛት አትችልም። ሌሊቱን ሰውየው በሌለበት ስትቃጠል ነው የምታድረው። እሱ አይህም ያለህበትን ሁኔታ አያውቅም። አንተ ግን ስትቃጠል ታድራለህ። ከዚህ ውስጥ መውጣት አለበት። ሰውን ለመጥላት መሮጥ፣ ነገርን ለማሰብ አይምሯችንን ማበላሸት የለብንም። ጊዜያችንን ማጥፋት የለብንም። እኛ ምን እናደርጋለን? ሰው እንወዳለን። ሰው እናቅፋለን። እስከቻለን ድረስ ሰው እንረዳለን። ነገር ግን የሚጠሉን ሰዎች እንዳሉ ግን እናውቃለን። ይህ ዓለም እንዲህ ስለሆነ ሰዎች ሲጠሉህ አንተም ቁልቁል ተመልሰህ ጥላቻ ውስጥ ከገባህ በእነሱ ሜዳ ውስጥ ገብተህ እየተጫወትክ ነው ማለት ነው። የጦር ሜዳ እንቀየር የምንለው ለዚህ ነው። ሰዎች አጀንዳ ቀርጸው አስቀምጠው ልትዋጉበት የሚገባችሁ ሜዳ ይህ ነው ሲሉት ከዚህ አልፈን ወጥተን ጉዳዩን ማየት ያስፈልጋል። ጋፈ ቦካሮ አላቲን ሲምብሮን ከንሰሚር ጅር ሁንድ ለፈጥረኮ ተወርባት ቦካሮ ባዋንጅሩ ቦካስነ ኬስ ጅራቹ ዋይ እንደንደኝፍ ጎዶ ወርባደቱ ሪሰዱዋቱ ቡርቃ ቦካስ እንደርቤ ኦልባ ዝናብ ሲዘንብ በሰማይ በራሪ የሆኑ ሁሉ መደበቂያ ይፈልጋሉ። ዝናብ እየዘነበ ስለሆነ በዚያ ዝናብ ውስጥ መኖር ስለማይችሉ መደበቂያ ይፈልጋሉ። ነስር ብቻ የዝናቡን ምንጭ ተሻግሮ ደመናውን አልፎ ወደ ላይ ወጥቶ ዝናቡን ቁልቁል ያያል። ዝናቡ ሲቆም ተመልሶ ወደ ታች ወርዶ ከሌሎቹ ጋር ተቀላቅሎ እንደሌላው መብረር ይጀምራል። እኛ እንደ ነስር መሆን ይገባናል። ችግር ሲፈጠር የችግሩን ምንጭ አልፈን ወደ ላይ ተሻግረን ጉዳዩን ወደ ታች ማየት አለብን እንጂ ቁልቁል ወርደን እየቦካ ባለው ጭቃ ውስጥ ገብተን ማብኳቱ ለጠላት ሁኔታዎችን ማመቻቸት ነው። ጠላትም የሚፈልገው ዝናብ ሲዘንብ ችግር ሲፈጠር ርቀህ መሄድ ትተህ እዚያው በጭቃው ተጠምደህ ለማጥፋት ነው። ያ አይገባኝም፣ ያ አይሆነኝም፣ ያ የጦር ሜዳ የኔ አይደለም፣ እኔ አላዘጋጀሁትም፣ የኔ ሐሳብ አይደለም ብለህ ርቀህ ማየት ነው ያለብህ። ሰፊና ውስብስብ ፈተና ደቅነውብናል። ከቅርብ ዓመታት ወዲህ በርካታ ወገኖቻችን ከመኖሪያ ቀያቸው ለመፈናቀል ለሕይወት እና ንብረት መጥፋት ተዳርገው እንደነበር ይታወሳል። ዜጎች በአገራቸው ውስጥ ከቦታ ቦታ የመዘዋወርና ሀብት የማፍራት መብታቸው መከበር አለበት። በመሆኑም እንደዚህ አይነት ተገቢ ያልሆነ ድርጊት እንዲያበቃና ዳግም እንዳይፈጠር መስራት ይጠበቅብናል። ችግሮቻችን ተለያይተን ቀርተው ተባብረንና ተዋደንም ለመፍታት ዓመታት ያስፈልጉናል። በመሆኑም የባከነውን ጊዜ በማካካስ ወደፊት መጓዝ እንችል ዘንድ በአዲስ መንፈስ መረባረብ ይጠበቅብናል። ሁሉም ችግሮቻችን በአንዲት ጀንበር ሊፈቱ አይችሉም። ነገር ግን የጀመርነውን የተሻለች ሀገር የመገንባት ሂደት ማፋጠን እንችላለን። የተሻለች ሀገር መገንባት የሚያስችል ጠንካራ የመንግስት ተነሳሽነትም አለ።
ጠንካራ አገር ለመገንባት ሁላችንም ኃላፊነት አለብን። እንደ ተለያየ አገር ዜጋ በባዕድነት በባይተዋርነት ሳይሆን ሁላችንም እንደ ባለቤቶች እጅ ለእጅ ተያይዘን መጓዝ ይጠበቅብናል። ይህ ሲሆን ስንወድቅም ስንነሳም በጋራ ይሆናል። በቀሪው የሁለተኛው የእድገትና ትራንስፎርሜሽን እቅድ ዓመታት ቀሪ የልማት መርሃ ግብሮቻችንን በፈጠነ ጊዜ ለማሳካት ጥረት ይደረጋል። ከመደበኛው የሥራ ሰዓታችን በሚሻገር ጊዜ ከፍ ባለ ፍጥነትና ተነሳሽነት በመስራት በቅርብ ዓመታት ውስጥ በተከሰተው ፖለቲካዊ አለመረጋጋት የደረሰብንን ኢኮኖሚያዊና ማኅበራዊ ጉዳት ለማካካስ አገራዊ ንቅናቄ እንድናደርግ ከአደራ ጭምር መልእክቴን አስተላልፋለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ በውጭ አገር የምትኖሩ ኢትዮጵያውያን ወገኖቼ፣ እያንዳንዱ ኢትዮጵያዊ ለስራም ሆነ ለትምህርት በሄደበት ሁሉ ኢትዮጵያን ተሸክሟት ይዞራል። ኢትዮጵያዊውን ከኢትዮጵያ ታወጡት እንደሆነ እንጂ ኢትዮጵያን ከኢትዮጵያዊ ልብ ውስጥ አታወጧትም የሚባለው ለዚህ ነው። ሁላችሁም በታታሪነታችሁ በንቀታችሁና የትም በሚከተላችሁ የሀገራችሁ የጨዋነት ባህሪ የኢትዮጵያና የእሴቶቿ እንደራሴዎች ናችሁ። አንዳንድ ጊዜ ከኢትዮጵያ ያነሰ የተፈጥሮም ሆነ የታሪክ ሀብት ባላቸው ነገር ግን እጅግ በበለጸጉ ሀገራት ውስጥ ራሳችሁን ስታገኙ ስለ ሀገራችሁ ቁጭት ሳይሰማችሁ አይቀርም። ሁላችንም ውስጥ ያ ቁጭት አለ። እንደ ሀገር ያለን ሀብት አሟጠን ለመጠቀም የምናደርገው ጥረት በቂ ሳይሆን ሲቀር መቆጨታችሁ አይቀርም፣ መቆጨትም አለባችሁ። ይህንንም ሁኔታ ለመለወጥ ለሁላችሁም የምትበቃ በዚያው ልክ ግን የሁላችንም ተሳትፎ የምትፈልግ ሀገር አለችንና እውቀታችሁንና ልምዳችሁን ይዛችሁ ወደ ሀገራችሁ መመለስና ሀገራችሁን አልምታችሁ መልማት ለምትሹ ሁሉ እጃችንን ዘርግተን እንቀበላችኋለን። በውጭ ሀገራት ኑሯችሁን ላደረጋችሁትም ቢሆን በማንኛውም መልኩ በሀገራችሁ ጉዳይ ላይ ንቁ ተሳታፊ እንድትሆኑና ሀገራችንን በሁሉም መልክ ለመቀየር ለምታደርጉት አስተዋጽኦ መንግስት ያልተቆጠበ ድጋፍ ማድረጉን ይቀጥላል። ውድ የልማት አጋሮቻችን፣ እስከዛሬ ባደረግነው የሰላምና የልማት እንቅስቃሴ ከጎናችን የቆማችሁ የልማት አጋሮቻችን የሀገራችን ጥብቅ ወዳጆች እንደሆናችሁ እንገነዘባለን። የሀገራችንን ልማትና ሰላም ለማረጋገጥ በምናደርገው ጥረት እንደ ወትሮ ሁሉ ከጎናችን እንደምትቆሙ ባለሙሉ ተስፋ ነኝ። መጪው ጊዜ በኢትዮጵያችን የፍቅርና የይቅርታ ጊዜ ነው። ሀገራችን ፍትህ፣ ነጻነትና ሰላም የሰፈነባት፣ ዜጎቿ በሰብአዊነት የሚተሳሰሩባት፣ በእህት ወንድማማችነት የተሳሰሩባት እንድትሆን እንፈልጋለን። ይህ ህልማችን እሁን የሚሆነው ከእንቅልፋችን ነቅጠን በትጋት ስንሰራ ብቻ ነው። መመኘታችን መልካም ነው፣ ነገር ግን ምኞታችን ብቻውን በቂ አይደለም። መስራት፣ መትጋት፣ መታገል ይጠበቅብናል። በመጀመሪያ ስራችን ልናደርገው የሚገባንና ትግላችን ማተኮር ያለበት ራሳችን ላይ ነው። አመለካከታችንን ከጥላቻ ከቂም በቀል ስሜትና ከዘረኝነት ማጽዳት ይገባናል። በብሔር፣ በጾታ፣ በፖለቲካ አመለካከት፣ በሃይማኖት ያሉ ልዩነቶች እንደ በረከትነታቸው በፍቅር በማስተናገድ ከልዩነታችን የሚነሳ አለመግባባት ቢኖር እንኳ ከፍትህ እንጂ ከበደል ጋር ባለመተባበር ሞራላዊ እይታዎቻችን ልናስተካክል ይገባል። ፍትህ ዋናው መርሃችን፣ ለሰው ልጆች ሁሉ ፍቅርና ክብር የሞራል መልህቃችን ሊሆን ይገባል። ይህ ሰርተን የማናገባድደው ሁሌም ልፋት፣ ሁሌም ትግል የሚጠይቅ የእድሜ ዘመን ሁሉ የቤት ስራችን ይሆናል። ሀገራችን በአሁኑ ወቅት ለደረሰችበት ምዕራፍ በርካታ ትውልዶች መስዋዕት ሆነዋል። አዲሱ ዴሞክራሲያዊ ስርዓታችንም እውን እንዲሆንም አላፎች ተሰውተዋል። ታዳጊውን ዴሞክራሲያችንን ግን ለማዳበር ተጨማሪ የህይወትም ሆነ የአካል መስዋዕትነት አያስፈልገንም። ባለፉት ዓመታት እንደ መንግስትም እንደ ዜጎችም
ከዲሞክራሲ ባህላችን አለመዳበር ጋር ተያይዞ በታዩብን ጥረቶች በዜጎቻችን ህይወትና በግልም በጋራም ንብረቶቻችን ላይ ቀላል የማይባል ጉዳት ደርሷል። ይህንን ሁላችንም ማስቀረት እንችልና ይገባንም ነበር። በተለያየ ጊዜ መስዋዕትነት ለከፈሉ የመብት ተከራካሪዎች፣ ፖለቲከኞች በቅጡ ሳይባርቁ ህይወታቸው ተቀጠፈ ለውጥ ፈላጊ ወጣቶች፣ ለስነልቦናዊና አካላዊ ቀውስ ለተዳረጉ ቤተሰቦችና ግለሰቦች ከልብ የመነጨ ይቅርታ እጠይቃለሁ። እንዲሁም ሰላም ለማስከበርና ህገ መንግስታዊ ግዴታቸውን ለመወጣት ሲንቀሳቀሱ ህይወታቸውን ላጡ የጸጥታ ኃይሎች አባላት ለከፈሉት መስዋዕትነት ያለኝን አድናቆትና አክብሮት ለመግለጽ እፈልጋለሁ። ለተፈጠሩት ችግሮች እልባት በማበጀት ህዝባችንን እንደምንክስም ጭምር በዚሁ አጋጣሚ ቃል እገባለሁ። በሀገር ውስጥም ሆነ በስደት ከሀገር ውጭ የምትኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን በሙሉ ከልባችን ይቅር ተባብለን የትናንትናውን ምዕራፍ ዘግተን በብሔራዊ መግባባት ወደ ቀጣይ ብሩህ ሀገራዊ ምዕራፍ እንሸጋገር ዘንድ ጥሬን አቀርባለሁ። ክቡራን የተፎካካሪ ፖለቲካ ፓርቲ አመራሮች፣ ከኢህአዴግ ውጭ ያሉ ፓርቲዎችን የምናይበት መነጽር እንደ ተቃዋሚ ሳይሆን እንደ ተፎካካሪ፣ እንደ ጠላት ሳይሆን እንደ ወንድም፣ አማራጭ ሀሳብ አለኝ ብሎ እንደመጣ ሀገሩን እንደሚወድ የዜጋ ስብስብ ነው። ስለዚህ ተፎካካሪ ፓርቲዎች በነጻነት እንዲንቀሳቀሱ የተመቻቸና ፍትሃዊ የመወዳደሪያ ሜዳ እንዲኖር በመንግስት በኩል ጽኑ ፍላጎት ያለ በመሆኑ ስለ ሰላምና ፍትህ በልዩ ልዩ መንገድ የምትታገሉ የተፎካካሪ ፓርቲ መሪዎች አብሮነታችንንና ሰላማችንን አደጋ ላይ የሚጥሉ በብሔራዊ ጥቅሞቻችንም አሳልፈው የሚሰጡ የአስተሳሰብ መስመሮችን በአርቆ አስተዋይነትና ሀገራዊ ፍቅር በሰጥቶ መቀበል መርህ የተሻለ የፖለቲካ ባህል ለመፍጠር የምናደርገውን ጥረት እንድታግዙ ጥሪዬን አስተላልፋለሁ። የሀገራችን አርሶ አደሮች፣ አርብቶ አደሮች፣ በሁሉም ደረጃ የምትገኙ የሀገራችን የጸጥታ ኃይሎች፣ ምሁራን፣ ባለሀብቶች፣ በገጠርም ሆነ በከተማ የምትገኙ የተለያየ ሙያ ባለቤቶች፣ የሀገር ሽማግሌዎች፣ ሙስሊሞች፣ ክርስቲያኖች፣ ዋቄ ፈታዎች፣ እንዲሁም ሌሎች ሃይማኖቶችን የምትከተሉ ወገኖች፣ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ የምትገኙ ብሔር ብሔረሰቦችና ህዝቦች፣ ሁላችንም የዳበረ ዲሞክራሲ ለመገንባት እንረባረብ። አገራችንን ከድህነት አዘቅት ውስጥ ለማውጣት እንትጋ። ዘረኝነትና መከፋፈልን ከሀገራችን እናጥፋ። የተማረና በምክንያት የሚከራከር ዜጋ እንፍጠር። የዛሬ ዕለት በአኩሪ ኢትዮጵያዊ ወኔ የተጀመረው ታላቁ የህዳሴ ግድባችን 7ኛ ዓመት ነው። በዚህ ግድብ ግንባታ የታየው አንድነትና መሰባሰብ የሀገራችንን ችግሮች በሙሉ መቅረፍና መሻገር እንደምንችል ያረጋገጠልን በመሆኑ ይህንኑ መንፈስ ይዘን ከግድቡ መጠናቀቅ ባሻገር የሀገራችንን ብልጽግና እስከምናረጋግጥበት ከፍታ ድረስ እንድንዘልቅ ጥሪን አቀርባለሁ። በመጨረሻም በዚህ ምክር ቤት ባልተለመደ ሁኔታ ጥቂት አካላትን ላመሰግን እፈልጋለሁ። በመጀመሪያ ለዚህ ኃላፊነት የመረጡኝና እምነት የጣሉብኝ ድርጅቴ ኢህአዴግና የሀገሬን ህዝብ በተለየ አክብሮትና ፍቅር አመሰግናለሁ። ሁለተኛ የሰባት ዓመት ልጅ እያለሁ እንዲህ ከፊታችሁ እንደምቆም የምታውቅና ይህንን ሩቅ ጥልቅና ረቂቅ ራዕይ በውስጤ የተከለች ያሳደገች ለፍሬ ያበቃች አንዲት ኢትዮጵያዊ እናት እንዳመሰግን በትህትና እጠይቃለሁ። እናቴ ከሌሎች ቅን የዋህና ጎበዝ ኢትዮጵያውያን እንዳንዶቹ የምትቆጠር ናት። ቁሳዊ ሀብትም ዓለማዊ እውቀትም የላትም። በእናቴ ውስጥ ሁሉንም የኢትዮጵያ እናቶች ዋጋና ምስጋና እንደ መስጠት በመቁጠር ዛሬ በሕይወት ከአጠገቤ ባትኖርም ውዷ እናቴ ምስጋናዬ ከአጸደ ነፍስ ይደርሳት ዘንድ በብዙ ክብር ላመሰግናት እወዳለሁ።
ሌሎች ኢትዮጵያውያን እናቶቼ በልጆቻቸው የነገ ራዕይ ላይ ትልቅ ድርሻ እንዳላቸው በመገንዘብ ነገ ለሚያጭዱት መልካም ፍሬ ዛሬ ላይ የሚዘሩት ዘር ዋና ጉዳይ መሆኑን በመገንዘብ ለሚከፍሉት መስዋዕትነት ያለኝን በምንም የማይተካ አድናቆትና ምስጋና እንዲሁም ክብር በብዙ ልባዊ ፍቅር ሳቀርብ በቀጣይም ልጆቻችን የዚች ሀገር ህዳሴ እንዲረጋገጥ ዋና ተዋንያን መሆን እንዲችሉ እናታዊ አይተኬ ሚናችሁን እትወጡ አደራ በማለት ጭምር ነው። ሶስተኛ የሚስቶች ስኬት ሁለት ሶስት ነው። ሁለት ሲሆን አንዱ የራሳቸው ሌላው የባላቸው፣ ሶስት ሲሆን ደግሞ የልጆቻቸውም ይጨመርበታል። አንዳንዴ ድል ስኬታቸው ከዚህም ይሻገራል። የእናቴን ራዕይ ተረክባ በብዙ የደገፈችኝና የእናቴ ምትክ የሆነችልኝ ውዷ ባለቤቴ ወይዘሮ ዝናሽ ታያቸው ከነዚህ ሚስቶች ተርታ ትመደባለችና እጅግ አድርጌ ላመሰግናት እወዳለሁ። በመጨረሻም ከትግል ጓዶቼ በዝለት ጊዜ ብርታት፣ በድካም ጊዜ ኃይል ከሆኑኝ የቅርብ ጓዶቼ፣ ወዳጆቼ፣ ወንድሞቼ ውጭ ዛሬ እኔ ከፊታችሁ መቆም ባልቻልኩ ነበር። ለሁላችሁም ውድ ጓዶቼና ጓደኞቼ ከልብ የመነጨ ምስጋና አቀርባለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኖር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። አመሰግናለሁ።